ሰላም ጤና ይስጥልኝ። እንደምን አላችሁ ተመልካቾቼ? ዛሬ ደግሞ ይዤላችሁ የቀረብኩት ሰላጣ እንዴት እንደምንሰራ ነው። የሚያስፈልጉንም እዚህ በረዣዥሙ እንደዚህ የከተፍኩት ሰላጣ አለ፣ አጥቤ የከተፍኩት። እዚህ ጋር ደግሞ ቃሪያን እንደዚሁ በረዣዥሙ፣ ካሮት ታጥቦ የተከተፈ፣ ሽንኩርት፣ ቲማቲም እና ባቄላ ነው። እና እዚህ ጋር ደግሞ ለድሬሲንግ ኦሊቭ ኦይል፣ የሎሚ ጭማቂ፣ አንድ ነጭ ሽንኩርት የተከተፈ እና ቁንዶ በርበሬ አንድ ላይ ደባልቄ አስቀምጫለሁ። እና አሁን ያለንን ሁሉ እንዲህ ተለቅ ያለ ሳህን ላይ እንገለብጠዋለን። ግማሹ ይበቃናል። ሁሉንም ከገለበጥ ነው በኋላ እዚህ ያዘጋጀሁትን ድሬሲንግ፣ ያው እናንተ የምትወዱት የድሬሲንግ አይነት ካለ የምትወዱትን ማድረግ ትችላላችሁ። ይሄ ኦሊቭ ኦይል፣ ነጭ ሽንኩርት፣ ቁንዶ በርበሬ፣ የሎሚ ጭማቂ እና ጨው ነው። በደንብ አድርጌ አደባልቀዋለሁ። በጣም ቆንጆ ለአይንም ቆንጆ ጤናም በጣም ተስማሚ ቆንጆ ሰላጣ ነው። በአጭር ጊዜም የሚዘጋጅ ነው። ይህን ይመስላል። እናንተም እንግዲህ በየቤታችሁ ሰርታችሁ ተመገቡ። ስለተመለከታችሁኝ አመሰግናለሁ። ለዛሬ ያለኝ ይሄ ነው። ደህና ሁኑ።